አሁን በቀጥታ የእግዚአብሔርን ቃል ነው የምንካፈለው። የማይለወጠው ለዋጭ ዛሬ ምን ይዞልን መጣ ይሆን ብላችሁ እንደምትጠብቁ አስባለሁ። ምክንያቱም በየሳምንቱ እግዚአብሔር አስገራሚ የሆነውን የራሱን ሐሳብ የገለጠ ስለሆነ ዛሬም በዚህ እግዚአብሔር አምላክ አለኝ በሚለው በዓለማችን ላይ ትልቅ የሚባለው የእግዚአብሔር ፕሮጀክት ቤተሰብ ነው። እና ይሄ ትልቅ እግዚአብሔር አለኝ የሚለው ፕሮጀክቱ ወይ አለኝ የሚለው ተቋሙ ደግሞ በሚያሳዝን ሁናቴ ላይ ነው ያለው። በጣም በሚያሳዝን ሁኔታ በዓለም ላይ በሰዎች ዘንድ የሚቀለድበት መጫወቻ የሆነ በተለያዩ ሰፈሮች፣ በተለያዩ መንደሮች፣ በተለያዩ ሀገሮች ሲፈርስ፣ ሲፈራርስ፣ ሲናቅ፣ ሲቀለድበት እናያለን። እግዚአብሔር አለኝ የሚለው እግዚአብሔር ትልቅ የሚለው አንዱ የኔ የሚለው ፕሮጀክት ቤት ነው። እና ይሄ ቤተሰብ ወይም ትዳር የሚባለው ነገር በብዙ ኮሜዲያን አፍ ገብቶ መቀለጃ ሲሆን፣ በብዙ ሰዎች አፍ ላይ መቀለጃና መጫወቻ ሆኖ ሲታይ ደግሞ በጣም የሚያሳዝን ነው። ስለዚህ ይህን የተከበረ ተቋም እግዚአብሔር አምላክ አለኝ የሚለውን ተቋም ለዚህ ሰው የሆነ ሁሉ አእምሮ የሚሰራ ሰው ሁሉ ለዚህ ተቋም ትልቅ ቦታና የዚህ ተቋም ጠበቃ ሆኖ ሊነሳ ይገባል ብዬ አስባለሁ። በተለይ የእግዚአብሔር ወዳጆች መጽሐፍ ሲናገር ኃይል ብዙ ሲሆን ጠላቶች ዋሹብህ ይላል። እግዚአብሔር ኃይሉ ብዙ ሆኖ ሳለ በእግዚአብሔር ላይ የሚዋሹበት የሚቀልዱበት ጠላቶች አሉት እና ውሸታም ጠላቶች አሉት። የእግዚአብሔር ነገር ላይ የሚዋሹበት ጠላቶች አሉት እና ስለዚህ ይህንን ተቋም ሁላችን ልናከብረው፣ ሁላችን በክብር ልንይዘው፣ ሁላችን በምሳሌነት ሕይወት ይህንን ትልቅ ተቋም ልንቀላቀለውና ልንጠብቀው፣ ጠበቃው ልንሆን፣ የዚህ ተቋም ጠባቂዎች እንድንሆን ሁላችንም ልንቆረቆርበት የሚገባ ስለዚህ ሁላችንም ይሄ ፓስተር ቸሬ ብቻ የሚሰራው ፓስተር ቸሬ ትዳር ነው የሚባል ሁሉም ሰው በዚህ ጉዳይ ላይ አይኑን ከፍቶ ነቅቶ ከእግዚአብሔር ጋር ሊሰለፍ የሚገባበት ጉዳይ ነው። ከደህንነታችሁ ቀጥሎ መጽሐፍ እንደሚናገር ደህንነታችሁን አጥብቃችሁ እንድትጠብቁ እንድትይዙ፣ ለደህንነታችሁ ዋጋ እንድትሰጡ እንደሚናገር ሁሉ በቀጣይነት ከደህንነታችሁ ቀጥሎ በጣም ልትጠብቁት የሚገባው ገንዘባችሁን አይደለም። ከደህንነታችሁ ቀጥሎ በጣም ልትጠብቁት የሚገባው ቤት ነው፣ ቤተሰባችሁን፣ ትዳራችሁን። ከደህንነታችሁ ቀጥሎ እንደ አይን ብሌናችሁ ልትጠብቁት የሚገባ ዋጋ ልትሰጡት የሚገባ ራሳችሁን ልትሰጡት የሚገባ በቃ ዋና ነገር ቢኖር ቤተሰብ ነው። ስለዚህ ስለ ቤተሰብ እያወራን ያለ ነው። አንዳንድ ሰዎች ቢነስራቸውም፣ አንዳንድ ሰዎች ደስ ባይላቸውም ምንም ልንረዳቸው አንችልም። እግዚአብሔር ያከበረውን እናከብራለን። እግዚአብሔር ትልቅ ያለውን ትልቅ እንላለን። እግዚአብሔር እኔ በጣም ሲደክመኝ የሚደክመው አምላክ አይደለም። እኔ ስወድቅ የሚወድቅ አምላክ አይደለም። ስለዚህ እኔ ስወርድ የወረድኩበት መውረጃ ውስጥ እኔ ሸለቆ ውስጥ እግዚአብሔርን አልጎትተው፣ እሱ ወዳለበት እንመጣለን፣ እሱ ክቡር ወዳለው እንመጣለን እንጂ እኛ ወደወረድንበት እኛ ወደ ዘቀጥንበት ዝቃጭ ውስጥ እግዚአብሔርን እና ሀሳቡን አንጎትተው። እሱ በጣም ትልቅ፣ እሱ በጣም የተከበረ ነው። ስለዚህ ማን ነው ከእግዚአብሔር ጋር የሚሰለፍ? ማን ነው የእግዚአብሔር ወገን የሚሆን? ስለዚህ የእግዚአብሔር ወገን እሆናለሁ የሚል ሰው ካለ ቤቱን መጠበቅ አለበት፣ አይኑን ከፍቶ ቤቱን መጠበቅ አለበት። ሰይጣን በጣም የሚዋጋቸው ሁለት ነገሮች አሉ፣ ነግሬያቸዋለሁ። አንደኛው ቤት ነው፣ ሁለተኛው ቤተ ክርስቲያን። በጣም የሚጠላቸው ዓለም ላይ እንዲኖሩ የማይፈልጋቸው ሰዎች እንዲሳተፉበት የማይፈልገው ሰዎችን ማየት የማይፈልግበት ቦታ በትዳር ውስጥና ቤተ ክርስቲያን ውስጥ። በእነዚህ ሁለት ነገር ውስጥ የሌላችሁ ሰዎች የሰይጣን የቤት ስራ አይደላችሁ፣ ምኑም አይደላችሁ። የእሱ ሻማያዥ ነው የሚያደርጋችሁ። ቤት ውስጥ የሌላችሁ ሰዎች እና ቤተ ክርስቲያን ውስጥ የሌላችሁ ሰዎች የሰይጣን የቤት ስራ አይደላችሁ። አትድከሙ። ስም ምናምን አትበሉት፣ አትድከሙ። አብራችሁ ነው የምትሰሩት ከእሱ ጋር። የእግዚአብሔርን ዓለም መቀላቀል ከፈለጋችሁ ሁለቱ ነገሮች ላይ ዋጋ ሰጥታችሁ ክብር ሰጥታችሁ እንድትቆሙ ያስፈልጋል። ስለዚህ እያወራ ያለሁት ስለ ቤት ነው። ቤታችን እንዴት ይዝለቅ? ቤታችንን ዘላቂነት እንዲኖረው ምን እናድርግ? ዛሬም ሶስት ነገር ወይም አራት ነገር እናገራለሁ። እንዳልኳችሁ በጣም ጠላት የሚጠላው ነገር መሆኑን ማወቅ በጣም ይጠቅማችኋል። ስለዚህ የመጀመሪያው ነገር ቤታችን ዘላቂነት እንዲኖረው ምንድን ነው የምናደርገው ከተባለ የምናደርገው
የእግዚአብሔርን ቃል መማር ነው። ዘላቂነት ያለው ቤት እንዲኖራችሁ የምትፈልጉ ከሆነ ይሄን የእግዚአብሔር ቃል ክፈቱት። ከዚህ የእግዚአብሔር ቃል ጋራ ግንኙነት ይኖራችሁ። እንደ እግዚአብሔር ቃል አይምሯችሁን ቃኙ። እንደ እግዚአብሔር ቃል ማሰብ ጀምሩ። እንደ እግዚአብሔር ቃል መኖር ጀምሩ። እንደ እግዚአብሔር ቃል መመለስ ጀምሩ። መልሶቻችሁ፣ ቅኝቶቻችሁን አስተካክሉ። ቅኝታችሁ የፈረሰ ሰዎች፣ መሰለኝና ደሳለኝ የምታበዙ ሰዎች፣ ጠንካራና የጸና ቤት እንዲኖረኝ ምን ላድርግ ካላችሁ የእግዚአብሔርን ቃል ያዙ። ለምን? አሁን የነገርኳችሁ ጠላት ዲያብሎስ በጣም የሚጠላው ስለሆነ የሚመጣው አንደኛ በቃሉ ስለሆነ። የእግዚአብሔርን ቃል የማታውቁ ከሆነ ትሳሳታላችሁ። መጽሐፍ ቅዱስ ታስታውሳላችሁ፣ እነዛ ሰዎች መጥተው የጠየቁት ሰዶቃውያን መጥተው ያቺ ሴትዮ ሰባት ባሎች ነበሯት እኛ ሰፈር የሆነች ሴትዮ አሉት። እሺ አላቸው። ሰባቱን በተራ በተራ ሞቱ አሉት። እሺ አላቸው። እዛ የማን ሚስት ናት? ሰዎቹ ሊፋጩ ነው እዛ። እንግዲህ ነው የሚሆነው። ወንድማማቾች ናቸው ያገቧት። ወንድማማቾቹን በተራ እች ፈልፈላ ጨረሰቻቸው። እዛ ግን የማን ሚስት ናት ብለው ጠየቁት። ኢየሱስን አያቸውና እናንተ አላቸው፣ እዛ እኮ እናንተ የእግዚአብሔርን ቃልና ኃይሉን ስለማታውቁ ትስታላችሁ አላቸው። ምኑ ስለማታውቁ? የእግዚአብሔርን ቃልና ኃይሉን ስለማታውቁ ትስታላችሁ። እዛ እንደዚህ የሚባል ነገር የለም። ሰው እንደ መልአክ ነው እንጂ ሰው እንደዚህ ሻጤ ተያይዞ አይኖርም እኮ። ስለዚህ ዋናው ነገር የእግዚአብሔርን ቃል ስለማታውቁ ነው የምትሳሳቱታል። የምትኖሩበት ዓለም ሰይጣን ታውቃላችሁ፣ በጣም የጣለው ዓለም ላይ የሚያስተዳድረው ዓለም ላይ ነው ያላችሁት። ስለዚህ ማሸነፍ የምትፈልጉ ከሆነ የእግዚአብሔርን ቃል ያዙ። ኤደን ገነት የገባ ደፋር ነው። ኤደን ገነት ምንም ትዳር ብዙ ትዳር ሳይኖር የመጀመሪያውን ትዳር ሄዶ የለከፈው ሰይጣን እንኳን እንደዚህ እንደ አሸን በየመንደሩ አብዝተንለት እግዚአብሔር ቆሞ የሰራው ቤት ላይ ነው ሄደው። መጀመሪያ ሰይጣን ሄደው እዛ ነው መጀመሪያ ሄዶ አታክ አረገው፣ ዓለምን ገለበጠበት፣ የሰው ልጅን ጣለበት ገብቶ ቤት ውስጥ። ከዛ በኋላ ነው ሰው እንደ ጉድ መከራ ውስጥ የገባው። ከዛ በኋላ ነው አምጥቶ ያራገፈበት እርኩሰቱን ዓለም ላይ። ይሄንን ለመታደግ የመጣው ልጅ ኢየሱስ ስጋ ለብሶ በምድር ላይ ሲመላለስ አገልግሎት ሊጀምር ዮርዳኖስ ተጠምቆ ሲወጣና ወደ ምድረ በዳ ሲሄድ መጣ ሰይጣን። ኢየሱስ ጋር መጥቷል ሰይጣን። ኢየሱስ ጋር መጣ። ኤደን ገነት የገባውን ሰይጣን ምን አረጋቸው? ምንም። እነሱን ምንም ሊመልሱለት አልቻሉ። አታለላቸው፣ ቺት ያረጋቸው። ኮንቪንስ አረጋት ሔዋንን፣ አሳመናት ሔዋንን። የሚታየው አሪፍ እንደሆነ አየች፣ መልካም እንደሆነ አየች። የነገራትን ነገር አመነችው፣ ጠረጠረችው። ከእግዚአብሔር ይልቅ ሴጣን የሚያወራላትን ነገር አመነችና ተቀበለችው። እንደ እግዚአብሔር ነው የምትሆኑት አላት። ቤታቸውን ለማሳደግ ነው ይህን ያደረገችው። እሱ አዳም በሌለበት የሔዋን ገንጥሎ ሰጣት፣ አበላት፣ በላችው፣ ባሏንም አበላችው፣ ሁለቱም ሞቱ ይላል። ኢየሱስ ጋር መጣ ይሄ ሴጣን መጥቶ መጨም ኢየሱስ ጋር የፈተነውን ፈተና ታስታውሳላችሁ። ሶስት ፈተናዎች ፈትኖታል። አንደኛ በረሃብ በረሃብ አመጣ። በማንነቱ ፈተነው ኢየሱስን መጥቶ። ከዛ በክብር ነው የፈተነ። እነዚህ ሶስት ፈተናዎች እናንተ ቤት አሉ። በረሃብ 40 ቀን እንዲራብ አደረገው። ከዛ መጣ። እሺ የእግዚአብሔር ልጅ አንተ የእግዚአብሔር ልጅ ከሆንክ አለ። የእግዚአብሔር ልጅ ከሆንክ ድንጋዩን ዳቦ አድርገዋል። የእግዚአብሔር ልጅ ነኝ፣ ሁሉ ኤልሻዳይ ነው፣ አባቴ በፈለገ ሰዓት የፈለግኩትን ነገር ያደርግልኛል ነው የምትለው አይደል? አባቴ እግዚአብሔር ነው ያልከው አይደል? አዎ። አባትህ እግዚአብሔር ከሆነ አንተ ደግሞ ልጁ ከሆንክ ይኸው ድንጋዩ ርቦ ሄላ ወደ ዳቦነት ቀይረዋል። ኢየሱስ ያሸነፈው ሴጣን ጥፋ ብሎት አይደለም። ሰው እኮ ከእግዚአብሔር አፍ በሚወጣ ምን እንጂ ቤታችሁ ማዳን ከፈለጋችሁ የእግዚአብሔርን ቃል ተማሩ። አትንገላጀጁ። መንደር ለመንደር ትንቢት አትለቃቅሙ። ወሬ ምናምንም አያደርግላችሁ። የእግዚአብሔርን ቃል ተማሩ። ቁጭ በሉና የእግዚአብሔር ቃል ትምህርት የሚሰጥበት ቦታ ደብተርና እስክሪብቶ ያዙና ተማሩ። ቤታችሁ መታደግ ከፈለጋችሁ እንቅልፍ አይበላችሁ። ማዳን ከፈለጋችሁ ቤታችሁ አንደኛ የእግዚአብሔርን ቃል፣ ሴጣን የሚያመጣውን ፈተና። ልጆች ናችሁ አንተ ብሎ እግዚአብሔር ብለስ አድርጓችሁ የለ እንዴ? ቃል መቶላችሁ የለ እንዴ? ድናችሁ የለ እንዴ? ለምንድን ነው ታዲያ እንዲህ አይነት ችግር ውስጥ የምትፈቱት? በቤት ክራይ ስትሰቃጁ፣ ልጅ ሲታመምባችሁ፣ ልጅ ሲሞትባችሁ፣ ይሄው ስትጨነቁ፣ እንደዚህ አይነት መከራ ውስጥ ስትገቡ፣ ታዲያ እግዚአብሔር የት አለ ብሎ ሲጠይቅ መመለስ የምትችለው የእግዚአብሔርን ቃል ስታቅ መተው። ሂዱና ማቴዎስን አንብቡ ከምዕራፍ 4 ከአራት ቁጥር እስከ 7 ኢየሱስ ቀጥታ ሄደው ዘዳግም ላይ ነው። ዘዳግም 8:3 ለሄደና ቃል አመጣለት። ሰው እኮ
ከእግዚአብሔር አፍ በሚወጣ ቃል ኢየሱስ ዘዳግም ነው ሄደው። ኢየሱስ ክርስቶስ ተራው ላይ ነው ሄደው መዘዘለት ሰይፉን አመጣ። ማሸነፍ ከፈልጋችሁ ሰይጣን ቤታችሁን አይወደው። በየቀኑ ቤታችሁ ላይ የሚሰለፈውን ሰይጣን ማሸነፍ ከፈልጋችሁ የእግዚአብሔር ቃል ያስፈልጋችሁ። ሌላ አይደለም፣ ቴክኒክ አይደለም። 10 ቤትህን እንት ይሄ በየሻይ ቤቱ በየጉሊቱ የሚሰጥ አይደለም፣ ሳይኮ አይደለም። የእግዚአብሔር ቃል እስቲ እግዚአብሔር ቃል በሉ። አዎ ይሄን ሲያመጣበት ሰይጣን ቀድም መጥቶ ዝም ብሎ ነው ዳቦ ወደ ዳቦ ቀይረው ያለው። ኦኬ ባለ ጥቅስ ወንድም ነው እንዴ ብሎ ሄደና መዝሙር 91 ላይ ሄደና ሰይጣን ቁጥር 11 እና ወጣለትና አነበበለት። ስማ አለ፣ መንገዱን ሁሉ እንዲጠብቁት አለ፣ መላእክቱን እኮ ያዝላቸዋል ተብሎ እግሮቹ እንዳይሰናከሉ ተብሎ ተጽፏል ብሎ አነበበለት ለኢየሱስ። ጥቅስ አመጣለት ለኢየሱስ። ኢየሱስ የእግዚአብሔርን ቃል ያውቃል። እሱ ራሱ ቃል ነው፣ ቃል ስጋ ሆኖ ነው የመጣው። አሁንም ኢየሱስ የተቀሰለት ሰው እኮ ይሄንን ብሎ ሲነግረው ምን አለው? እግዚአብሔር አምላክህን አትፈታተን ተብሎ ደግሞ ተጽፏል። 6:13 ላይ ወሰደ። ዘዳግም ላይ አምላክህን ፍራ፣ እሱን አምልክ፣ በስሙም ማል፣ አትፈታተነው ተብሏል ብሎ መለሰለት። ዋው! ይሄ ቃል ያለው መጣበት። ቃል ያለው ሶስተኛ መጣና አሳየውና ይሄ ሁሉ የኔ ነው አለው። ስለዚህ ወድቀህ ብትሰግድልኝ ምን አረጋለሁ? እሰጣለሁ ብሎ ጠየቀው። የመጨረሻ አልቻለም አምላኪው፣ ምክንያቱም እሱ ቦታውን የወሰደው የእግዚአብሔርን ቦታ ወስዶ እየተመለከ ስለነበረ አምልኮውን የፈለገው። ይሄ ሰውዬ አምልኮ ሊከለክለኝ ነው እንዴ አለ። ወገኖቼ ሰይጣን የሚዋጋቸው ምንም እንድትሆኑ አይደለም፣ የእሱ ሰጋጅ እንድትሆኑ ከእግዚአብሔር ጋር እንድትፋቱለት ነው ይፈልግ። ከዛ ስለ እግዚአብሔር ለአምላክ ብቻ ስገድ፣ እሱን ብቻ አምልክ ተብሎ ተጽፏል ብሎ ነው የመለሰው ያሸነፈው ኢየሱስ። ስለዚህ ምንድነው የምትነግረን? ጠንካራ ቤት ከፈለጋችሁ፣ ስኬታማ ቤት ከፈለጋችሁ የእግዚአብሔርን ቃል ያዙ። በየትኛውም የህይወታችሁ ምዕራፍ ውስጥ በየትኛውም አይነት ሁኔታ ውስጥ ያላችሁ ሰዎች፣ ወጣቶች፣ ሽማግሌዎች፣ ተማሪዎች፣ አስተማሪዎች፣ ዘመናዊነን የምትሉ የምታነቡ የሰለጠናችሁ ተንታኞች፣ ምንም አይነት ሁኔታ ውስጥ ነው ከእግዚአብሔር ቃል ጋር ያላችሁን ነገር አስተካክሉ። የእግዚአብሔር ቃል የእግዚአብሔር ቃል ነው፣ አይሻርም። ዘላለማዊ ነው፣ ይፈጥራል፣ ሰውን ያቆማል፣ ያጸናል፣ ይለውጣል። አሜን። የእግዚአብሔር ቃል ነበልባሉን ይቆርጣል፣ ጫካውን ይመነጥረዋል። ለዚህ ነው ሙሴ ሲሞት ኢያሱን በጣም ፈርቶ ነበርና በቃ አለው። መጣ እግዚአብሔር፣ እኔ አልችልም፣ እንዴት አድርጌ ነው ይህን ህዝብ? በቃ አትፍራ አለው። አሁን እኔ የምነግርህን ስማ አለው። ከሙሴ ጋር እንደነበርኩ እኔ ከአንተ ጋር ሆናለሁ። ብቻ ምነግርህን ስም አለሁ። ኢያሱ 1:8 ላይ ስትሄዱ የዚህ የተጻፈው የህግ ቃል ከአፍህ አይለይ። የተጻፈውን በቀንና በሌሊት አሰላስለው አድርገው፣ በምትሄድበት ሁሉ ይሳካላል። ስኬት ትፈልጋለሁ፣ ለውጥ ትፈልጋለሁ፣ ማሸነፍ ትፈልጋለሁ፣ ከአንተ ጋር እንዳለው ማወቅ ትፈልጋለሁ። አድርገው፣ ይሳካልሃል፣ የምትፈልገው ነገር ይሆናል፣ ታሸንፋለህ አለ እግዚአብሔር። ብቻ የዚህ ህግ ቃል ካፍህ አይለይ። ስኬታማ መሆን ከፈልጋችሁ እግዚአብሔር ቃል። ሌላ ቴክኒክ የለ፣ የማይለወጠው ለዋጭ። ቤቴ እንዲጸና ጠንካራ ቤት እንዲኖረኝ ምንድነው ማረገው? ጠዋትና ማታ የሚነፋ ዘይት አምጥቼ ትራሶቻችን ላይ እንንፋ። አትንፋ። ቤት ውስጥ ምንም መንፋት የሚጠበቅ የእግዚአብሔርን ቃል ያዝ። ምንም የሚነፋ ነገር የለ። ቁጥር 1 ጠንካራ ቤት፣ ጽኑ ቤት፣ ማይዝረከረክ ቤት እንዲኖረን ከፈለገ ነው እግዚአብሔርን ቃል። እንደ እግዚአብሔር ቃል የመጣን ነገር ፋይቱን መቋቋም ምንችለው እግዚአብሔር ለልጆቹ የሰጠው ቃል የቃሉን ሰይፍ አንሱ። አሸናፊ መሆን ከፈለጋችሁ ቁጥር 1 እሱ ነው። ኤርምያስ 15:16 ደስተኛ መሆን ከፈለጋችሁ፣ ቤታችሁን ጠንካራ ማድረግ ከፈለጋችሁ ኢያሱ 1:8 ኤርምያስ 15:16 ደስ ስለሚለኝ ላንብብላችሁ። ቃል ተገኝቷል ይላል። ቃል ተገኝቷል እኔም በልቼዋለሁ ይላል ኤርምያስ። ቃል ተገኝቷል እኔ ምን አድርጌዋለሁ? በልቼዋለሁ። እስቲ በሉት፣ ቃል ተገኝቷል እኔም በልቼዋለሁ። ከዛ ስም ነው ሲል፣ አቤቱ የሰራዊት አምላክ ሆይ በስምህ ጠርቻለሁና ቃል ሐሴትና የልብ ደስታ ሆነኝ። ስትበላው ምንድን ነው የሚሆነው ሲባል የልብ ደስታ ሆነኝ፣ ልቤን ደስ አለው። መዝሙረኛው እንዳለው ማለት ነው
ብዙ ምርኮ እንዳገኘ ሰው በቃልህ ልቤን ደስ አለው እንዳልወለ ብዙ ምርኮ እንዳገኘ ሰው ቃልን በላውት ገባኔ ውስጥ ልቤን ደስ አለው። በምንድን ነው ቤታችሁ ደስት ይፈልጋችሁት? ምን ስታገኙ ሐሴት ምታደርጉ መሰላችሁ? የጸና ቤት ዘላቂ ኑሮ ጠንካራ ትዳር እንዲኖራችሁ ምን የሚያስፈልግ ነው መሰላችሁ? ዘጫላ አካውንት አው ዘጫላ አካውንት በሆነ ሰው ተዛዝ ብሎክ ይደረጋል። እንዳይንቀሳቀስ ተብሎ ጦመን ታድራል። የምትኖርበት ዓለም ይሄ ነው። የት ጋ መቼ ምንህን እንደምትነጠቅ አጣቀ አትንቀባረር። የወንድም ምክር ነው መነገር። በየትም ስፍራ ላይ ማይነጠልህ ድንቅት ሰርስሮ ገብቶ ውስጥህን ሐሴት የሚሞላ በደስታ ልብህን የሚያስፈነጥስ አንድ እውነት አለ። እሱም እግዚአብሔር ቃል ቁርጭምጭሚትህን የሚያጸና በጨለማ ውስጥ ብርሃን የሚሆን። ለዚህ ነው ህግህ ለእግሬ መብራት ለመንገዴ ብርሃን ነው። ብርሃን ነው በጨለማ ውስጥ የምናበራው እንዳንፈራ የሚያደርገን በምድረ በዳ መጥቶ የሚያጽናናን ያው ድምጽ ጭው ባለ ምድረ በዳ ደስ የሚል ማባበል ሹክታው ብቻ አጽንቶ የሚያቆም ድምጽ ያለው እግዚአብሔር ነው። ቃል ተገኝቷል፣ እኔም በልቻለሁ። አንደኛው እሱ ቤት እንዲዘልቅ ምን እናርግ? ሁለተኛ ጸልዩ። ጸሎት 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 በእግዚአብሔር ፊት ምንድነው ስራው? ሁሉን ነገር ግልጽ አድርጎ ማስቀመጥ። ባልና ሚስቶች ሁሉን ነገር ግልጽ አድርጉና በእግዚአብሔር ፊት አስቀምጡት። ጸልዩ፣ አብራችሁ ንገሩት፣ አንዳችሁ ለአንዳችሁ ጸልዩ። አትወሳሰቡ። እናንተ ተደብቃችሁ እናንተን የሚፈልግ የለም። ግልጹ ኑ። እግዚአብሔር ሁሉን ያውቃል። አንዱ ለአንዱ ይጸልይ። ግልጹ ሁኑ። ግልጽ ሆኖ በእግዚአብሔር ፊት ነገር መናገር ማለት ነው። ጸሎት ማለት እኮ እግዚአብሔር ፊት መጥቶ ምን ሸውድበት አይደለም። ጸሎተኛ መምሰል አይደለም። ራስን በማዋረድ በእግዚአብሔር ፊት የሆነ ሁሉ ድካማችን፣ ብርታታችን፣ ያለንን የሌለንንም እናወራበት። ቤታችሁ ጠንካራ እንዲሁ እንዲጸና ድብብቆሹ አይቀጥል። ድብብቆሹን አቆሙና በእግዚአብሔር ፊት ዝርግፍ። እግዚአብሔር ሁሉን ውቅ፣ እግዚአብሔር ሁሉን እይት እንዲያደርገው እርስ በርስ አንዳችን ለአንዳችን ንግርግር ውጥት አለቀ። በእግዚአብሔር ፊት የሚጸልይ ሰው በቃ ጽኑ ነው፣ ጠንካራ ነው። ጸሎትን አሽቀንጥሮ ጥሮ አብሮ በእግዚአብሔር ፊት መጸለይን አብሮ በእግዚአብሔር ፊት ለእግዚአብሔር ነገርን መናገር አሽቀንጥረን ጥረን ጽኑና ጠንካራ ቤት ሊኖረን አይችልም። ድብብቆሻችን ይቀጥላል። ሰይጣን በጣም ነው የሚወደ ልክነሽ ነው የሚለው። ሁለት ሰራዊት ያረጋቸዋል፣ ለሁለት ይመድባቸዋል፣ ይከፍላቸዋል። ከዛ በኋላ በሁለት ወገን ያለ በቃ አለቀ። ጠባችሁ ራሱ ክፍት ያደርገዋል። ለዚህ ነው ተቆጡ፣ በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስም ፈንታ አትስጡት ይላል። ዲያብሎስ ፈንታ ነው የሚያገኘው። ትንሽ ልዩነት ካገኘ፣ እግር ማስገቢያ ካገኘ ጅብ ነው፣ ጅብ ነው። አንቀቡን ካስገባ ደርምሶ ነው የሚጥልላችሁ ቤታችሁ። ጸልዩ በእግዚአብሔር ፊት። መጸለይ አለብን። ጠንካራ ቤት ትፈልጋላችሁ? ና ከመተኛታችን በፊት ነይ፣ አብረን በእግዚአብሔር ፊት እንጸልይ። በምን ጉዳይ እንጸልይ? የገባነውን ቃል ኪዳን እንድንጠብቅ እንዳናፈርሰው። በእግዚአብሔር ፊት ሳይሉን እንኮኮ ተደራርገን እዩልን ስሙልን ብለን ጮህን አይደል እንዴ? ህዝብ ሰብስበን በየአደባባዩ በሐዘን በደስታ በማግኘት በማጣት በከፍታ በዝቅታ በህመም በጤንነት ብለን የለን እንዴ? በእግዚአብሔር ፊት እስከ ሞት ያለው እስከ ሞት የገባነው ቃል እንዳይፈርስብን ጌታ ሆይ ደክሞኝ እንዳላፈርሰው ደክሞኝ እንዳላበላሸው እግዚአብሔር ሆይ በምን እንጸልይ? የግድ እናንተ ለመጸለይ ልጆቻችሁ መታመም የለባቸው። አገር ውስጥ ገቢ ትልቅ መጠየቅ የለ፣ ገቢዎች ገንዘብ እናንተን መጠየቅ የለ። እናንተ ለመጸለይ የሆነ ነገር አደጋ መምጣት የለበት። ቃል ኪዳናችሁን ለመጠበቅ እግዚአብሔር ሆይ በአንተ ፊት የገባሁትን ቃል በሰው ፊትስ በአት ነገር ገብቼ አፍርሸዋለሁ፣ በአንተ ፊት የገባሁትን ቃል እንድጠብቀው እርዳኝ፣ እንዳልበድልህ እንዳላሳዝንህ እግዚአብሔር ሆይ ጠብቀኝ። አሜን አትሉ? ለምን እንጸልይ? ለዚህ እንጸልይ፣ እግዚአብሔር እንዲረዳ
እግዚአብሔር ጊዜያችንን ኑሯችንን ህይወታችንን እንዲረከብ ጆቻችንን የሰጠንን በጋራ እንድናሳድግ ሩጫችንን መጨረስ እንድንችል የገባነውን ቃል ኪዳን እንዳናፈርስ በተሰጠን ነገር ታማኝ እንድንሆን ሚስት ለባል ባል ለሚስት ታማኝ እንድንሆን ሮላችንን በአግባብ እንድንወጣ የሰጠህንን ኦርደር የሰጠህንን ትእዛዝ መጠበቅ እንድንችል ሚስት ስትጸልይ እግዚአብሔር ሆይ የሰጠህኝን ትእዛዝ ባል ሲጠይቅ ሲጠብቅ እግዚአብሔር ሆይ የሰጠህኝን ፍቅር መጠበቅ ትክክል መወጣት እንድችል ጸልይ። ይሄንን ቃል አሽቀንጥረህ ጥለህ ጸሎትን አሽቀንጥረህ ጥለህ እንዴት ነው ያሰብከው? ቤት ምን አይነት ጠላት እንዳለው እኮ ስለማታውቅ ምን አይነት ፈላጊ እንዳለው ስለማታውቅ ይሄን ለመጠበቅ አብሮ መጸለይ በእግዚአብሔር ፊት መጸለይ። ፍቺ እኮ የተፈጸመው ዛሬ እኮ ሰው ሄዶ ፍርድ ቤት ሲለያይ ነው እንጂ በጣም ብዙ ሰው የተፋታው በተጋባ ማግስት ነው። እሱ በተጋባ ማግስት ኦልሬዲ ቃል ኪዳን ማፍረስ ጀምሯል። አብሮ መሆን አቁሟል። አብሮ መተኛት አቁሟል። አብሮ ማውራት አቁሟል። አብሮ ማቀድ አቁሟል። ቋቱን ለያይቶታል። አካውንቱን ለያይቶታል። ህይወቱን ለያይቶታል። ኑሮውን ለያይቶታል። ሀሳቡን ለያይቶታል። አንዱ የአንዱን ነገር አያውቀውም። ታላቅ የበርሊን ግንብ አለ ቤት ውስጥ። እሱ ቤት እንዲጸና ነው ዘይት ስጡ ነው የሚሉት። የለም፣ እግዚአብሔርን ቃል ጠብቁ። በምን ጉዳይ እንጸልይ? ቃል ኪዳናችንን እንድንጠብቅ፣ የገባነውን ቃል እንዳናፈርስ፣ እግዚአብሔር የሰጠን ኃላፊነት እንድንወጣ፣ ታማኞች እንድንሆን፣ እግዚአብሔር እንዲረዳን፣ እሱ ላይ ቋሚዎች እንድንሆን፣ በእግዚአብሔር ፊት ያልነውን ጠብቀን እንድንገኝ፣ ይኸው ጌታ ሆይ እንድንል፣ የተሰጠን እንድናስረክብ፣ እግዚአብሔር ሆይ ይኸው የሰጠኝ አንድ ነበር ሁለት አድርጌዋለሁ እንድንል፣ በታማኝነት የተሰጠንን ጠብቀን ገቢ እንድናረግ ኃላፊነታችን እንድንወጣ። ዛሬ ብዙ ሰው ስለማይጸልይ እኮ ነው የሚጠየቅ አይመስለውም። ባሏን የምትጠየቅ አይመስላት። ምነው ጌታ ሰጠን ብለሽን አልነበር እንዴ? የሰጠሽ እኮ ይጠይቅሽ። ምነው ጌታ ሰጠኝ ብለኸኝ አልነበር እንዴ? ጌታ እኮ ሰጠኝ እጮኛ፣ ጌታ ሰጠኝ እኮ ሚስት ብላል እንዴ? አቧራ ስታስነሳይ ነበር፣ ሀገር ስትበጠብጥ፣ ሆስፒታል አትል፣ ለቅሶ ቤት አትል፣ ስትጮህብን፣ በአምቡላንስ ሰፈር ስትበጠብጠን ነበር። ትታወከን አልነበርም? ሀገር ስትበጠብጥ ያዙኝ ልቀቆኝ መጀመሪያ አግቢ ይመስል ቀውጢ፣ ሀገሩን ቀውጢ። ደግሞ እንደዚህ የሚያደርጉ ሰዎች አይበረክቱ። ለምን? ከቀልባቸው ማደግ ከቀልባቸው አለመሆኑ የምታውቁት በክላክሱ። ይህ ሁሉ መበጥበጥ አይጠበቅብህም ነበር። ከቀልብ ብትሆን ክላክሱን ታስቀንሰው ነበር። እኔ በደህና ጊዜ ገብቶኛል። ይኸው ሚስቴ ያለች እዚህ። የኔ የሰርግ ቀን ጓደኞቼ መኪና ይዘው መጥተው ነው ከቤት የወሰዱኝና ይዘው ሲመጡ ፔፔፕ ሲያደርጉ አቁሙልኝ ብዬ ታቆማለህ አታቆሙ ብዬ የዛሬ 29 ዓመት አቁም። ምን ነው ሰርግ አይደል? አልፈልግም። አታጮብኝ። ሰፈረት በጥጥ ተከታተለ ጤጤ የለም ዝበል ጤጤ እንደዚህ ነው እየኖርን ጤጤ እናደርጋለን። ይሄው እኮ ነው በቃ ባጥቆ። ከዛ ደግሞ በጮኸት ኮንዶሚኒየም ባጥባጥ አርጎ ሰፈር ባጥባጥ አርጎ ሀገር ብጥብጥ አድርጎ ቤት ፍርስፍስፍስ አድርጎ ቀልብ አልባ ትውልድ። ታከብሩት እንደው ትከብራላችሁ፣ ብታከብሩት ይሻላችኋል። አሜን። እግዚአብሔር ይርዳ። ስለዚህ ምን እናርግ? ሁለተኛ እንጸልይ፣ ሶስተኛ ይቅር እንባባል። ጽኑ ቤት እንዲኖረን ፓስተር ቸሬ ምን እናርግ? ይቅር ተባባሉ። ይቅር የሚያባብል ነገር አለው ነው የምትለን ትዳር? ታዲያስ አይደል? እኔና ሚስቴ ይኸው ስንቴ ነው ይቅርታ የተደረግን? ይቅርታ አለቀ። ስንቀጭ ይቅርታ ተጠያይቀን እንቀጥላለን። የበቀደሙ የለም አለ? ይህ የለም፣ እኛ ቤት የለም። ዝግት ዝግት ዝግት፣ ትውት ትውት ትውት። አንዳንድ ሰው አለው እንትን አለው፣ እንደ ባግ እንደ መንገደኛ ባግ ይዞበታል። ማለት ዳይሪ የሚባል አለው፣ እንደገና ፎልደር ሁሉ አለው። በስነ ስርዓት በፎልደር ያስቀምጥ፣ ፍላሽ ሁሉ እኮ እግዚአብሔር ለማስረሳት እንኳ የሚመጣ እንዳይረሳው አንቺ በሚሞሪ ይዘሽ ቁጭ ብለሽ በሚሞሪ ሴቭ አርገሽ ሌላ እንትን አርገሽ ሌላ ሞባይል ገልብጠሽ እግዚአብሔር መጥቶ ዲሌት ሊያደርገው እንኳ ሲፈልግ አንቺ ኖ ኖ ኖ ኖ ኖ ዳይሪ ያለሽ የሚቆለፍ ዳይሪ ያለሽ ቤት ቆለፍረፍ ቁጭ በቃ እንዴት አድርገሽ ነው ጽኑ ቤት የፈለግሽው? ዳይሪ ያላችሁ ሰዎች አውጡና አቃጥሉ። ደግሞ እኮ የረባ ነገር ብንይዝ እኮ ጥሩ ነው። ታሪክ ልጆቻችን እንዳይረሱ
መንግስት የተሾመበት ጊዜ የወረደበት ጊዜ መንግስትን ነቀስ ያልንበት ጊዜ ደሞ አይን ላፈር ያልንበት ጊዜ ቢጽፉ ጥሩ ነበር ግን በደል ያንተከተከልስብስማብዲ ንዳ ምን እናርግ ቸርዬ ጠንካራ ቤት ትፈልጋላችሁ ዘላቂ ቤት ትፈልጋላችሁ አው ይቅር ተባባሉ ይቅር ምንለው ስንት ጊዜ ነው ይቅር ምትሉት ብዙ ጊዜ ይቅር ምንለው እንዴት ነው ይቅር ምንለው አው እግዚአብሔር በክርስቶስ ይቅር እንዳላችሁ ኤፌሶን 4:33 32 ይነግረናል ነው እግዚአብሔር በክርስቶስ ይቅር እንዳላችሁ እርስ በርሳችሁ ይቅር ተባባሉ ጠንካራ ቤት ከፈለጋችሁ ጽኑ ቤት ከፈለጋችሁ ማይፈርስ ቤት ከፈለጋችሁ ምንድነው የሚሻለው ይቅር መባባል እቴ አሁን እኮ ለ21ኛ ጊዜ ነው ይቅር ያልኩት ለ22ኛ ጊዜ ድገሚ ምን ትሆኛለሽ ጌታ ስንት ጊዜ ይቅር አላችሁ ለዚህ ነው እኔ ጴጥሮስን መወደው ለዚህ ነው ጴጥሮስ ይሄን ጥያቄ ጠይቆታል ማቴዎስ 18 ላይ የሆነ ብቻ የሆነ ሰውዬ 6 የበደለው ያለ ነው የሚመስልኝ እኔ ጌታ ሆይ ያለው ወንድሜ ይበደለኝ 7 ነው አይደል ይቅር ምለው አለ አዎ እንዲለው ነው የፈለገው የሆነ አንድ ሰጥቶ ሰውየው ሊሸኝ የፈለገ ይመስላል ጴጥሮስ አይ ያለው ሲለው 7 ጊዜ 7 ጊዜ 7 እንት ነው 490 ነበር ድሮ አሁን ስንት ገባ ስንገባው 7 ጊዜ 70 አዎ 490 ጊዜ በቀን ውስጥ አዎ 490 ጊዜ በድ ይሸቀል 490 ጊዜ ምስቲ ልበድል ብትራሱ እንዴት ይበቃታል ጊዜው ምንድነው ሊለ የፈለገው መሰላችሁ ገደብ የለው ይቅርታ ገደብ የለው መቼም አታፍሪ ማንቺ አሁንም ይቅር ልትይው ነው ይሉሻል ይመጡና ጓደኞች ይሁንሽ እቺን ሴት እየጠርግ በይ ከዚህ አካባቢ ወይ አባሪያት አሁን ይሄን ይሄን ይቅር ብቻ ልትል ከኔ ጋር አብረን ከዚህ በኋላ አንቀጥልም አንቀጥል ቀብሬ ላይ እንዳል እንዶም አትቆምብኝ አልቆምብህም እንደዚህ አይነት ክፉ ሰው ማለት ነው ያለባችሁ ጠንካራ ቤት ትፈልጋላችሁ ይቅር ተባባሉ ይቅር ተባባሉ መጻፍ ተቆጡ አጥቃትን አታድርጉ ተቆጡ ተጣሉ ግን አጥያት አታድርጉ አጥያትም ደን ፍቺ ፍቺ እግዚአብሔር ይጣለዋል ይቅር አለመባባል ዛሬ ሁሉ ሰው ተሰለፈው ለምንድን ነው ሰዎች አሉ በህይወት አብዛኞቹ እየተላቀሱ ነው የሚያዩት በመካከል ልጆች አሉ ያለቀሱ ነው እነሱም ያለቀሱ ነው ምንድነው ስትል ኖ እዚህ ደርሷል አሁን ጌታ እዚህ ደርሰሻል ቢልሽስ ነው አሁን እኮ ስለ ይቅርታ ብዙዎቻችን አልገባን ይቅርታ ስናደርግ ለሰዎቹ ብለን ስለሚመስለን ነው ነው ይቅርታ ለራስ ጤና ነው የሚሰጠው ለሞታችሁ እንደው አይቀር ለሞታችሁ እንደው አይቀር የድሮ ሰው እኮ ደስ የሚለው ይቅርታ ያረጋል እኔ ነገ ልሙት ዛሬ ልሙት ምንም እግዚአብሔርን ቃል ሳያቀ የሆኑ ሴትዮው ትልቅ ድንጋይ ይዘውበት ሲመጡ በቃ እሺ ትቻለሁ ይላል ይሄኛው ትውልድ ግን ተው ለይቅርታ ላለማረግ ራሱ ጥቅስ አለው ተክሳሉ ጥቅስ ጥቅሶ ሰው ይታገላቸዋል ይቅር ተባባሉ ስለ ኖ ፓስተር ቸሪ መጽሐፍ ቅዱስ እኮ ጌታ ኢየሱስ ክርስቶስ እኮ ያመነዘረ ምናምን ብሏል ተይ እንጂ አዎ ይሄ ሰውዬ እኮ ያለቀሰ የለምንሽ ያኛው ኢየሱስ ያመነዘረ ያለው ሰውዬ እና ይሄ ምንም አይገናኙ በመዝርና ካልሆነ እኮ ብሏል እሷን ጥቅስ ነው ሁሉም ሰው መዞም ያወጣት አብዛኛው ቤት በዚህ ስለሆነ የሚመጣው እኛ ሀገር ብዙ ሰው ሳይገራ ስለሆነ የሚገባው ሚስትና ህት ስለማይለይ ሁሉም ላይ ስለሚወጣ የብዙ ችግር ይሄ ነው ቀሚስ ለበሰች ሁሉ ሚስቱ ነው የሚመስለው ገና ሳይገረዝ ማይምሮ ሳይታደስ ነው ብዙ ሰው ወደ ጋብቻ ሄደው መራቢያ አካል ይዞ እና ጸጉሯን እየተሰራች ሴት ሁሉ ሲያይ ድንቅት ድንቅት የሚል ሰውዬ ገና ነው ይሄ ሰውዬ ገና ጡጦ ምናምንም ዳይፐሩ አልወለቀ እኛም ዝም ብለን አሻሽተን ኦ ገባ ብለን እናስገባዋለን ሁሉ ሚስቱ የሚመስለው ሰውዬ ይሄ መጀመሪያ ችግር ነው እናሷ አንጥቅስ ነው ሁሉም ሰው ይዞም ይታገልህ አልኩ በቆሮንቶስ እኮ አንደኛው ችግር እኮ ይሄ ነበር ያገቡ የሚኖሩ ሰዎች ያመኑና ያላመኑ ሰዎች አብረው ይኖሩ ነበር ምንድነው እዛ ጋር ያወራልን ያለው ያላመነው ሰውዬ አብሮ መኖር የሚፈልግ ከሆነ አብረሽ ምን በይ ነው የሚሉ አላነበባችሁት እሺ አንደኛ ቆሮንቶስ በሉስ ጮክ በሉና
ምዕራፍ 7ን ማታ ቤቴ ገብቼ አነባዋለሁ። አውቃምብሁት ያመነ አይደለም እንደዚህ በቃ ያላመነ አብሮ መኖር የሚፈልግ ከሆነ እንግዲህ ያላመነ ሲባል ማታ የህይወት ገጽታዎች ያሉ ሰውዬ ነው ምንም ጥያቄ የለው። አብሮ መኖር ከፈለገ ግን አትለየው ነው የሚለው። ግን ለያለው ካለ ቢለይ ይጻፍ እሱ አልፈልግም ካለ ጦስ ግን ይሰድ መንገዱን ጨርቅ ያርግለት ነው የሚለው። ለእግዚአብሔር ቃል ማይታዘዙ ማለት የእግዚአብሔርን ቃል የሚጥሱ ኃጢአተኞች ማለት ነው። ለእግዚአብሔር ቃል ማይታዘዙ አመጸኛ ባሎች ላሏቸው ሰዎች ጴጥሮስ አልጻፈም በዝሙትና ምያላቸው እሪ በከንቱ ምትሉት እሱ ሰውዬ አይነት ሚስቲ እንደዚህ አይነት ባል ያላትን ሴት መጽሐፍ ቅዱስ ቁጭ አድርጎላት ንጹህ ኑሮሽን ያጂ አንቺ በንጽህና ኑሪ። እሱ እኮ ክርፍት ያለ ነው ቅዱሱን ታዩ አንቺ አረለሽ ማንቺ ለዋጭ አይደለሽ እማይለወጥ ለዋጭ አለ እና አንቺ በጽድቅ በንጽህና በእግዚአብሔር ፊት ኑሪ በንጹህ ኑሮሽ ያለ እግዚአብሔር ቃል ሳይገለጥ እንዲገኝ ምን አርግለ ሰሚት ይያርክሽ አንቺ ስራ ይሄ ነው። ይህን ስል ብዙ ሴቶችን ጭቆና ውስጥ እየከተትኩኝ መስላችሁ ሰዎች አሉ። ነው እኔ እግዚአብሔርን ቃል ነው ያወራ ያለሁት። ያችን ጥቅስ እየሳቡ ለመታገላት ሞክሩ። ኢየሱስም የጠቀሰበት ምክንያት በመጀመሪያ እንደዚህ አልነበረም ነው ያለው ለፍቺ ከአዳም የተሻለ በቂ ምክንያት ያለው ሰው የለም። አስገምጣዋለች እኮ ሰው ይሁን እኮ አስባራዋለች እኮ ከኤደን ገነት ተባሯል። የወለደው ከማን ነው? አዳም ከማን ጋር ነው በሲቆፍር የነበረው? ዝም ብላ አስቡ ይሄ ትውልድ ቢሆን ኖሮ ማለት ነው እንደወጣ ከኤደን ገነት አንገቷን በጥሶ አይጥለውም ወይ አሲድ የዛና ይኖር ብቻ አብክቶ ይበላት ነበር። አንቺ ነሽ ይሄን የመሰለ ህይወት ሚስ እንዳረግ ያረግሽ አፍንጫ ጠብጦ ነው የሚገላት ኢትዮጵያዊ ቢሆን አዳም እውነት ውሸት ሻጤ ተያይዞ ሄዶ ወለዱ ኑሮ እየቆፈሩ ወለዱ። ለዚህ ነው ኢየሱስ በመጀመሪያ እንደዚህ አልነበረም። ይሄን ያላችሁ ሙሴ ጠንካራ ልብ ስለነበራችሁ ነው። ጋሻ ይዛችሁ ተሰሙት ስለነበር ነው። የእግዚአብሔርን ሐሳብ ቢነግራችሁ ስለማትሰሙት ፈርቷችሁ ነው ማለት ነው። ስለዚህ ጠንካራ ቢተፈልግ ምን አርግ ይቀርበሉ ስንት ጊዜ 490 ጊዜ በቃ ትልልቅ ሰዎች እናትና አባት ሳይቀር ያው ከሱ ጋር የኖርሽን ቅንደው ልጅ አይደለሽም ይሉሻል። ታያቸው ምን ማረጉ በቃ እሳቸው ሟሽ ናቸው ማይሞተው ነው ይሄን ያዘዘው። አሜን አትሉም? አው አባት እናት ሳይቀር እንዳትታረቅ ብለው ከኋላ የሚያፈሉ ሰዎች አሉ። እንዳት ገብ እዚህ ቤት ከገባሽ ልጅ አይደለሽም እና ምሉ ልጅ ትባይ ምን ያረግልሽ? የእግዚአብሔር ሐሳብ አይሻልም ወይ? የእግዚአብሔር ፈቃድ አይሻልም ወይ? አይሻልም ወይ? ይሻላል። ይሻላል ምትሉ ይሻላል በሏ። ይሻላል። ይቅርበሉ ውስጥ ምን አለ? ምህረት አድርጉ። ለምንድን ነው ምህረትም እናረጋው? አምላካችሁ ማሪ ስለሆነ። ስለዚህ እግዚአብሔር አምላካችሁ ማሪነቱን ዛሬ አውጀን አብረን አውጀን ነው ምን ሄደው። ሶስት ነገር ነግሬያቸዋለሁ። እግዚአብሔር ቃልን ያዙ። ጠንካራ ቤት ጽኑ ቤት እንዲኖራችሁ ጸልዩ። ንጸልይ አቆማችሁ ተያይዛችሁ ጸልዩ። አንዳችሁ ለአንዳችሁ ጸልዩ። አብራችሁ አቅዱ። አውሩ። አብራችሁ ሁኑ። በእግዚአብሔር ፊት ጠላታችሁን በጋራ መጽሐፍ አንዱ ስንት ነው የሚለው? 1000 ሁለቱ ስንት ሺ? 10000 ነው የሚለው። ለቀኝ ሂሳቡን ተመልከተው። አንዱ 1000 ነው የሚለው። አንድ ብቻ ሆኖ ሲዋጋ 1000 ነው የሚለው። ሁለቱ ሲሆኑ ደግሞ 10000 ነው የሚጠሉት። ስለዚህ ባልና ሚስት አንድ ሲሆኑ 10000 ይገነድሳሉ። አንድ ሲሆኑ 1000 ነው የሚሆን። ይቅርበሉ። ይቅር ካላችሁ ኋላ ምህረት አድርጉ። ለምን? አምላካችሁ ማሪ ስለሆነ። መዝሙረ ዳዊት 136ን ከአንድ ጀምሮ አብረን ቆመን
አንብበን ጸልየን ነው ምንለያየው። ስለዚህ መዝሙረ ዳዊትን መጽሐፍ ቅዱስ ያዛችሁ ሰዎች 136ን እናወጣና በእግዚአብሔር ፊት በክብርን ቆምና እኔና እናንተ ምናመልከው አምላክ ምንከተለው ጌታ ጠንካራ ጽኑ ቤት እንዲኖረን የሚሻ የሚመክረን አብረን እንድንዘልቅ ዘላቂ ቤት ቋሚ ቤት እንዲኖረን የመከረን ጌታ ምን አይነት ጌታ እንደሆነ እናውጃለን። መዝሙር 136 ተነስተን እንቁምና አብረን እናነባዋለን። እኔ የመጀመሪያውን ሳነብ እናንተ ቀጥሎ ያለውን ታነባላችሁ ማለት ነው። እግዚአብሔርን አመስግኑ ቸር ነውና፣ ጮክ በሉና፣ የአማልክትን አምላክ አመስግኑ፣ የጌቶችን ጌታ አመስግኑ። ይሄ ድምጽ እንትን አይደለም፣ በቃ እንትን ይሆና ደስ አይል። ምን ነው እኔ ለምን ጮሃለሁ? እናንተ ለምን አትጮሁ? አብረን እንጮህ ከጮህን አያዋጣኝም። ስለዚህ እኔ መጀመሪያውን ስል እናንተ ደመቅ አርጋችሁ የእግዚአብሔርን እኮ ነው የምታወሩት፣ ስሙን እኮ እየጠራችሁት ማንነቱን እያወጃችሁ። ስለዚህ በደንብ ደመቅ አርጋችሁ በሉት፣ እግዚአብሔርን አመስግኑ፣ የአማልክትን አምላክ አመስግኑ፣ የጌቶችን ጌታ አመስግኑ። ምሕረቱ እርሱ ብቻውን ታላቅ ታምራትን አደረገ፣ ሰማያትን በብልሃት የሰራ፣ ምድርን በውሃ ላይ ያጸና፣ ብቻውን ታላላቅ ብርሃናትን የሰራ፣ ለፀሐይ ቀንን ያስገዛው፣ ለጨረቃና ለከዋክብትም ሌሊትን ያስገዛቸው፣ ክብራቸው ጋር ከበኩራቸው ጋር ግብፅን የመታ፣ እስራኤልን ከመካከላቸው ያወጣ፣ በጸናች እጁ በተዘረጋች ክንዱ የኤርትራን ባህር በየክፍሉ የከፈለ፣ እስራኤልን በመካከሉ ያሳለፈ፣ ፈርዖንና ሰራዊቱን በኤርትራ ባህር የጣለ፣ ሕዝቡን በምድረ በዳ የመራ፣ ታላላቅ ነገሥታትን የመታ፣ ብርቶችንም ነገሥታት የገደለ፣ የአሞራውያንን ንጉሥ ሴዮንን፣ የባሳንን ንጉሥ አግን፣ ምድራቸውን ርስት አድርጎ የሰጠ፣ ለባሪያዎቹ ለእስራኤል ርስት፣ እኛን በመዋረዳችን አስቦናልና፣ ከጠላቶቻችን እጅ አድኖናልና፣ ለሥጋ ሁሉ ምግብን የሚሰጥ የሰማይን አምላክ አመስግኑ። ምሕረቱ ለዘላለም ነውና፣ እኔና እናንተ ይቅር የምንለው ምሕረቱ ለዘላለም የሆነ አምላክ ስላለን። እስከሚቀጥለው ወር ምናምን እያላችሁ ሰኞ ማክሰኞ አትጫወቱ። የምታመልኩት አምላክ ምሕረቱ እስከ መቼ ነው? እስቲ የዘላለም ምሕረት የተቀበለ ሰው አለ? ለእግዚአብሔር ክብር ልልታውን ጭብጨባውን ያስገባል። እግዚአብሔር የተመሰገነ ነው። ስለዚህ ምሕረትን እንዳታደርጉ። የተደረጋችሁትን ነገር የሆነውን ነገር እያመጣ ሰይጣን ሲሰብካችሁ አንድ ኢትዮጵያዊን ቢል ንገሩት፣ እሺ የፈሰሰ ውሃ ምን አይልም፣ ይታፈሳል። በቃ ያለፈ ነገር አልፏል። ያለፈን ነገር የምትጎትቱት ዛሬ ለማበላሸት ብቻ ነው የሚጠቅማችሁ። ዛሬ የሚጠቅማችሁ ምሕረት ነው፣ ይቅርታ ነው። እስቲ ይቅርታ አደርጋለሁ። እጆቻችሁን ከፍ አድርጉ በእግዚአብሔር ፊት። መንፈስ ቅዱስ እናመሰግናለን። እጸልያለሁ እዚህም እዛም ላላችሁ ቅዱሳን ሴቶችና ወንዶች እንደ እግዚአብሔር ቃል ከዚህ ቀን ጀምሮ የእግዚአብሔር ቃል ፍቅር በኢየሱስ ስም ይውደቅባችሁ። የእግዚአብሔር ቃል ፍቅር ያቃጥላችሁ። ልባችሁ ለቃሉ የተከፈተ ይሆን። ዓይኖቻችሁ ከዚህ ቀን ጀምሮ ለቃሉ ይከፈቱ። ጆሮቻችሁ ለቃሉ ይከፈቱ። ለጸሎት ጉልበቶቻችሁ ይንበርከኩ። የፈረሱ መሠዊያዎቻችሁ ይታደሱ። የሰማይ አምላክ በጌታ በኢየሱስ ስም ጸልያችሁ የማትጠግቡ ያድርጋችሁ። በጸሎት እግዚአብሔር አንድ ያድርጋችሁ። እግዚአብሔር አምላክ ኪዳናችሁን በመጠበቅ ይባርካችሁ። እንዲሁ ደግሞ በፍቅር ምሕረት ማድረግ እንድትችሉ እግዚአብሔር ይርዳችሁ። በይቅርታ መንፈስ እግዚአብሔር ያጥምቃችሁ። በይቅርታ መንፈስ በኢየሱስ ስም ያገኛችሁ። ምሕረት እንደተቀበለ ሰው ምሕረቱ ለዘላለም ነው ብለን እንዳወጅንለት አምላክ ምሕረትን ተቀብለን እንደሆነ ምሕረትን በመስጠት በእግዚአብሔር ፊት እንደ ልጆቹ እግዚአብሔር ይግለጠን። ከዚህ ቀን ጀምሮ ምሕረት እንደተቀበለ ያኖራችሁ።
የምህረት አምላክ ከናንተ ጋር ይሁን። ከክፉ ሁሉ ይጠብቃችሁ። ከጠላቶቻችሁ እጅ ይታደጋችሁ። ከጨለማው በኢየሱስም ይታደጋችሁ። ከነገ ሐዘንና ድንጋጤ ይጠብቃችሁ። የእግዚአብሔርን ቃል በመጠበቅ እግዚአብሔር ይባርካችሁ። በመጽናት እግዚአብሔር ይባርካችሁ። ቤታችሁን በማጽናት እግዚአብሔር ይባርካችሁ። ለብዙዎች ምሳሌ በመሆን እግዚአብሔር ይባርካችሁ። ከዚህ ቀን ጀምሮ ተንበርክካችሁ ምን ልጸልይ አትበሉ። አምላኬ እግዚአብሔር የምትጸልዩትን ይስጣችሁ። ኪዳን በመጠበቅ ይሙላችሁ። ምሳሌ ለመሆን ያስጸልያችሁ። ለትውልድ መድኃኒት በመሆን ያጸልያችሁ። ለዚህ ትልቅ ተቋም ተቆርቋሪ በመሆን አምላኬ ይባርካችሁ። ዘመናችሁ፣ ትውልዳችሁ፣ ልጆቻችሁ፣ የእናንተ የሆነው ቤታችሁ፣ ትዳራችሁ፣ ያላገባችሁ፣ ወደፊት የምታገቡት ኑሯችሁ፣ ቤታችሁ፣ ትዳራችሁ ሁሉ በኢየሱስ ደም የተጠበቀ ይሁን። ዘራችሁ ይባረክ፣ ትውልዳችሁ ይባረክ።